በኢትዮጵያ ችግሮችን በአፈሙዝ ለመፍታት የሄድንባቸውን ርቀቶች የዛሬው ትውልድ ከታሪክ ቆም ብሎ ቢያይ አንዳች ትርፍ እንዳላመጣን ለመገንዘብ አይከብደውም። አሁን ከአፈሙዝ ወደ ሀሳብ ሽግግር እናድርግ ተብሎ ምክክር ተጀምሯል። ብዙ ዘመን ያልተደመጠው ሕዝብ ሀሳቡ ምንድን ነው ተብሎ እየተጠየቀም ነው። ሕዝብና ሀሳብ ለአዲሲቷ ኢትዮጵያ መቆሚያ ሊሆኗት መንገዱ ተጀምሯል። ሀገር በቀል የእርቅ ስርዓቶቻችን፣ ዋርካዎቻችን፣ ሽምግልናዎቻችንና ሌሎች የእርቅ እሴቶቻችን ውይይቶች ለኢትዮጵያውያን ግጭቶች ተመራጭ መፍትሄዎች እንደሆኑ ማሳያዎቻችን ናቸው። ከጦርነት የጋራ የጥፋት አዙሪት ይልቅ ምክክርን እንምረጥ ሲባል ወዴት ስለሚያደርሰን ነው? የዛሬ እንግዶቻችን በዚህ ጉዳይ ላይ እንመክራለን። አመት ራህማን ጀማል ነኝ። አብራችሁን ቆዩ። ዛሬ ምክክር የት ያደርሰናል ስንል ሁለት እንግዶችንን ልናማክር ነው። እንግዶቻችንን ላስተዋውቃችሁ። በቀኝ በኩል ዶክተር ብሩክ ከድር የማህበራዊ ሳይንስ ጥናት ተመራማሪ ናቸው። እንደዚሁም ደግሞ አብሮነት ላይ የሚያተኩር ድርና ማግ የሚል መጽሐፍ አላቸው። በቢዝነስ ስራ አመራርና ዓለም አቀፍ ግንኙነት የተለያዩ ትምህርቶችን አግኝተዋል። በስተግራይ በኩል ደግሞ ያሉት አቶ ሴኔሳ ደምሴ በአምቦ ዩኒቨርሲቲ መምህር ናቸው። በተለይ ደግሞ በፖለቲካል ሳይንስና ዓለም አቀፍ ግንኙነቶች ላይ የተለያዩ ትምህርቶችን ሲሰጡ የሚታወቁ ናቸው። በእናንተ በተከበራችሁ ተመልካቾቻችን ስም ሁለቱንም እንግዶቼን እንኳን ደህና መጣችሁ ማለት ወዳለሁኝ። እንኳን ደህና ቆየሽ። ከምክክሩ አጀንዳ ማሰባሰብ የሰሞንኛ ሁኔታ እንጀምር። እንዴት አገኛችሁት ዶክተር? እንግዲህ በሀገራችን እንደተባለው ለረጅም ጊዜ ያክል ያለው ካልቸር ግጭቶችን በአፈሙዝ የመፍታት ባህል የዳበረ ነው፣ ለረጅም ጊዜ የቆየ ነው። ነገር ግን ከዛ ወጥተን ልምዶች አሉን፣ የካበቱ ልምዶች፣ በውይይት የመፍታት የመነጋገር የእርቅ ስርዓት የዳበረ ባህል አለን። ስለዚህ እሱን አምጥተን አዳብረን ያልተኬደበትን መንገድ እንሄድ፣ ያልሞከርነውን መንገድ እንሞክር፣ ችግሮቻችን ቆም ብለን ማየት አለብን የምንልበት ደረጃ ላይ ደርሰናል። ይሄ ለኢትዮጵያ ትልቅ የታሪክ ጥፋት ነው። በታሪክ አጋጣሚ ከሚገኙ ትልልቅ እድሎች መካከል አንዱ ነው። መወያየትና መመካከርን ወደ ባህል እናምጣው። ከዚህ ተነስቶ ለአንድና ለመጨረሻ ጊዜ ቀደም ሲል የነበሩ ከልዩነት ነጥብ የሆኑ አከራካሪ የሆኑ ጉዳዮች፣ ወደ ግጭት የሚያመሩን ጉዳዮች በተለይም ደግሞ በአፈሙዝ ላይ የተመሰረተ ግጭትን እንድንለማመድ ያደረጉትን ጉዳዮች ቆም ብለን አይተን መመካከር አለብን ወደሚል ነው የተመጣው የሀገራዊ ምክክር ሂደቱ። እንደታዘብኩት አጀማመሩ፣ አጀንዳ ልየታው አንደኛ አሳታፊነት እየታየበት ነው። ይሄ መገለጫው የተለያየ ህብረተሰብ ክፍሎችን ለማሳተፍ ጥረት እየተደረገ ነው። ህብረተሰብ በአንድ አህድ ሊገለጽ አይችልም። የተለያየ አይነት መልክ አለው። በጾታ፣ በአካባቢ፣ በሃይማኖት፣ በሚከተለው እምነት፣ በእድሜ ደረጃ፣ በተለያየ መልኩ ህብረተሰብ የራሱ ውበት አለው፣ መገለጫ አለው። ያንን ባካተተ መንገድ ለማድረግ ነው እየተሞከረ ያለው። ገና ጅምር ሂደት ነው። ይሄ ጅምር ሂደት መጥለቅ መስፋት አለበት። ግን ደግሞ አሁን ባለው ሁኔታ ያለው የአጀንዳ ልየታ ሂደት ላይ ነው። የአጀንዳ ልየታ ሂደቱ ደግሞ ቢያንስ ምክክር ተጀምሯል አገራችን ውስጥ። አሁን ቅድም የገለጽነውን መነሻ በማድረግ ወደ መመካከር እየመጣን ነው የሚለውን አጀንዳ በማህበረሰብ ውስጥ ለማስረጽ ጥረት እየተደረገ ነው ያለው። አጀንዳ ልየታዎቹ ላይ እርግጥ ሰዎች የተለያየ አይነት ወደ መድረክ አምጥተው እንዋይባቸው የሚሏቸው ጉዳዮች ይኖራሉ። ክብደታቸው ሊለያይ ይችላል። አንዳንዶቹ ጉዳዮች በቀላል ሁኔታ የሚፈቱ የመልካም አስተዳደር አይነት ይዘት ያላቸው ከኑሮ ጋር የተያያዙ ነገሮችን ወደ ማቅረብ አጀንዳ እንዲሆንለት የመፈለግ ነገር ሊኖር ይችላል። ግን በትልቁ ስዕል ከተወሰደ ግን አከራካሪ የሆኑ በታሪክ አጋጣሚ የወረስናቸው አጀንዳዎች፣ ትልልቅ ጉዳዮች ናቸው ወደ መድረክ መምጣት ያለባቸው። በዚህም ትልልቅ ልንዋይባቸው የሚገቡ ሀሳቦች፣ መሰረታዊ ሀሳቦች እየተነሱ እንዳለ እየታዘብኩ ነው በኔ በኩል ማለት ነው። መልካም። አቶ ሴኔሳስ እንግዲህ በአዲስ አበባ ደረጃ ምክክር ተደርጎባቸው ጠቅለል ያሉ ሀሳቦች ለኮሚሽኑ ቀርቦላቸዋል እና እንዴት አየኸው እስካሁን ያለውን ሂደት?
አዎ እንግዲህ ዶክተር ብሩክ አንስተውታል። ከዚህ በፊት በአገራችን የተለመደው ችግሮች የመፍቻ መንገድ የጠመንጃ ሀሙስ ነው የነበረው፣ ኃይል ነው የነበረው እና አሁን ደግሞ ስናየው የህዝብን ድምጽ የህዝብን ፍላጎት ለመስማት ፍላጎት የሚያሳይ መንግስትና ሁኔታዎች እየተፈጠሩ ይመስለኛል። ምክንያቱም ችግሮቻችንን የበለጠው ስብስብ ሲያደርጉ የነበረው እኛ ችግሮቻችን ለመፍታት የምንከተለው መንገድና ሜቶዶሎጂው ነው። ስለዚህ አንደኛው ያ መድረክ ለዛ ሜቶዶሎጂያችን ወይም ደግሞ ችግሮቻችን የመፍቻ ኢንስትሩመንትን የቀየረ እንደሆነ ነው የተገነዘብኩት። ስለዚህ እንግዲህ አንድ ብሔራዊ ምክክር የተለያዩ ፌዞች አሉት። ይሄ ፌዝ ደግሞ ወሳኙ ፌዝ ነው። በጣም ኦልድ ኤጅ የሆኑ የከረሙ የቆዩ ችግሮቻችንን የምንለይበት ቅድማ ልሰጥባቸው የሚገባቸው ጉዳዮች የምንለይበት ስለሆነ በዛው መሰረት እንግዲህ እኔ እንደ ታዘብኩት ግልጽነት የሚታይበት አሳታፊነቱም ከተለያየ የማህበረሰብ ክፍል ያሳተፈ እና እነዚህ የተለያዩ የማህበረሰብ ክፍል ደግሞ የራሳቸው ችግር ስለሚያውቁ ያንን አንድም ችግር ሳይቀር ደግሞ ቅድሚያ ሊሰጣቸው የሚገባቸው ላይ ፎከስ ተደርጎ እንዲሄድ በር የሚከፍት አይነት ሂደት የታየበት ብዬ ነው የማስበው። እርስ በርስ ላልተግባባንባቸው ጉዳዮች ጦርነትን አፈሙዝን መምረጣችን ምን ጉዳት አደረሰብን? እንግዲህ ያው በታሪካችን ረዘም ላለው ጊዜ ኢትዮጵያ ወደ ኋላ ተብሎ ሰው ሲታይ ታሪካችን ሁለት መልክ ያለው ነው። ኢትዮጵያውያን ለሺ ዘመናት አብረን የኖርን ህዝቦች ነን። በክፉም በደጉም ብዙ አሳልፈናል። ብዙ አንጸባራቂ የሆኑ የጋራ ገድሎች አሉ። እነሱ በአውንታ የሚነሱ ከውጭ የሚመጣ ጠላትን በጋራ መመከትን ጨምሮ እንደዚሁም ደግሞ በየጊዜው በጋራ ያስመዘገብናቸው ድሎች አሉ። እነዚህ በአንድ በኩል የሚነሱ አንጸባራቂ መገለጫዎቻችን ናቸው። ግን በሌላ በኩል ደግሞ ሲወሰድ የግጭት ታሪኮችም አሉን። በብዛት የግጭት ታሪኮች አሉ። እነዚህ የግጭት ታሪኮች በሀገራችን በጣም ብዙ ወደፊት ልንጓዝ የምንችልባቸውን እድሎች ያሳጥተውናል። ግጭቶቹ ያስከተሏቸው ነገሮች ብንወስድ በተለያየ መንገድ ከፍሎ ማየት ይቻላል። ለምሳሌ አንዱ ችግር የበለጠ እንዳናድግ፣ የበለጠ ተጽዕኖ ፈጣሪ ሆነን እንዳንገኝ የራሱ አስተዋጽኦ አድርጓል። በአፍሪካ ትልቅ ህዝብ ነው። ሁለተኛ ቁጥር ላይ ያለ ህዝብ ነው። ትልቅ ታሪክ ያለው የረጅም ዓመት የአገረ መንግስት ግንባታ ልምምድ ያለው አገር ነው አገራችን። በዚህ ውስጥ ይህንን እንደ እሴት ተጠቅሞ ወደፊት መሄድ እንዳይቻል የሚጎትቱ ሁኔታዎች እንዲፈጠሩ ግጭቶች የራሳቸውን አስተዋጽኦ አድርገዋል ማለት ነው። ይሄ አንዱ ጉዳይ ነው። ስለዚህ ከኢኮኖሚ አንግል ስናየው እንዳናድግ በጋራ በልማት ጉዳዮች ላይ መትመም የሚችለው ጉልበት በግጭት ላይ እንዲውል ሲያደርግ ቆይቷል። ስለዚህ ተጨማሪ ሀብት እንዳንፈጥር የፈጠርናቸው ሀብቶችም በራፉ በሚከሰቱ ግጭቶች እንዲበሉ እና እነዛ የተፈጠሩት በየጊዜው እያከማቸናቸው የመጣናቸው ሀብቶች ወደ ግጭቶች በሚውሉበት ጊዜ አገር እንዳታድግ የራሱ በምንፈልገው ፍጥነት እንዳታድግ የራሱ አሉታዊ ተጽዕኖ ይኖረዋል ማለት ነው። አንዱ ይሄ ነው። ሁለተኛ የእርስ በርስ ትስስራችንና አንድነታችን እንደተጠበቀ ሆኖ ግጭቶች ማህበራዊ መላላትንም ያመጣሉ። በማህበረሰብ ዘንድ ያለ ሶሻል ኮሄዥንንም ያላላሉ። ያልተገባ ትርክት እንዲፈጠርም ያደርጋሉ። ትርክቶች ትርክትን እየወለዱ ጥላቻን፣ መናናቅን ለትውልድ እንዲወራረስ ያደርጋሉ። ስለዚህ ወደ ማህበራዊ አስፔክትም ከወሰድ ነው ይሄ በጋራ እየገነባ ነው የመጣ ነው የአብሮነት እሴት መኖሩ እንደተጠበቀ ሆኖ ግን ደግሞ ግጭቶች ምንም ቢሆን መልካም ግንኙነትን አያዳብሩም። በዚህ ምክንያት ያ የሚፈጠረው የግጭት ውጤት የተዛባ ትርክትን ስለሚወልድ ያ የተዛባ ትርክት ለትውልድ ወደ ትውልድ እየተላለፈ በሚሄድበት ወቅት ጠንካራ አገረ መንግስት እንዳንመሰረት የተዛባ ምስል እየሰጠ ይሄዳል ማለት ነው። በግጭት ችግሮችን መፍታት የሚለው ካላሻገረን
ያልሞከርነው መንገድ ደግሞ ይሄ ነው። ያልሞከርነው መንገድ ምክክር ነው። እስካሁን የመጣንባቸው መንገዶች አላዋጡ ነው። መምከር ነው የሚያዋጣን ስንለው መምከር በምን የተሻለ ስለሆነ ነው? አዎ እንግዲህ ምንድነው ጥሩ ጥያቄ ነው። ካለፈው ልምዳችን መማር ያስፈልጋል ማለት ነው። ለህዝብ እንደ ሀገር ያለፍንባቸው ኢትዮጵያ እንግዲህ የተለያየ ፐርስፔክቲቭ ነው ያለው። በእርግጥ የ3000 ዓመት የሚኖራት የ150 ዓመት የሚኖራት በዚህ ታሪካችን ውስጥ ብዙ ጠውረዶችን አልፈን እዚህ ደርሰናል። በዛው ጠውረዶች ውስጥ ደግሞ ሁለት መልክ ይዘን ነው እዚህ የደረስ ነው። በዓለም አቀፍ ደረጃ ብዙ አስተዋጽኦ ያደረግን ህዝቦች ነን። ለተባበሩት መንግስታት ምስረታ ቻርተሩን እስከ መጻፍ ድረስ ደርሰናል። ከውጭም ደግሞ መጣ ጠላትን በጋራ ቆመን መከላከል ችለናል። ለዚህ ለዛሬ መብቃት ችለናል እና ብዙ አስተዋጽኦ አድርገናል። ከዛ በተቃራኒ ደግሞ ታሪካችን የውስጥ ታሪካችን ደግሞ ስናይ ደግሞ በማሰርና በመታሰር በሟችና ገዳይ የተሞላ በግጭት የተሞላ እንደነበረ ደግሞ እናያለን። ስለዚህ ችግሮች ሲፈጠሩ ደግሞ በኃይል የመፍታት አዋዜ ነው የነበረው። ስለዚህ አሁን ይሄ ሁሉ ፌል አድርጓል። ለምንድን ነው ወደ ተሻለ ደረጃ መሄድ ያልቻል ነው የሚለውን ራሳችንን የምንጠይቅበት ጊዜ ላይ ደርሰናል ማለት ነው። ሌሎች ሀገሮችም በተለያየ ሊመሳሰል ይችላል። የሀገር ለመገንባት የሞከሩበት የሄዱበት መንገድ እነ ፈረንሳይ፣ እነ ጣሊያን፣ እነ ጀርመን ብንወስድ በዚህ አይነት መንገድ ነው ያለፉት። ነገር ግን ከእነሱ ለምንድን ነው የኛ ወደኋላ የቀረ ነው ብለን ማየትና መገንዘብ ያስፈልጋል ማለት ነው። ስለዚህ የአሁኑ ትውልድ ራሱን መጠየቅ ያለበት ምንድን ነው? ዋትስ ሌፍት፣ ምንድን ነው የቀረው፣ ምንድን ነው የጎደለው ብሎ ራሱን መጠየቅ መቻል አለበት ማለት ነው። ስለዚህ አሁን የሁለቱን የኢትዮጵያና የእነዚህን ሀገሮች ኮምፔር ብናደርግ እነሱ በዛ መንገድ ሄደዋል፣ ሞክረዋል። ግን አት ዘ ኤንድ ኦፍ ዘ ዴይ ምንድን ነው ያደረጉት? ሂሊንግ ላይ ሰርተዋል። ወደዚህ አይነት ባል ወደ መነጋገር ወደ መመካከር መጥቶ ውስብስብ የሆኑ ችግሮቻቸውን ፈቶ የጋራ ማንነት ላይ ካፒታላይዝ አድርጎ ማለፍ ችሏል ማለት ነው። ስለዚህ የነበሩ ግጭቶች የነበሩ ችግሮች የኢትዮጵያ የፖለቲካ ባህልንም አበላሽቶታል። አመኔታ እንዳይኖር በኮንስፓራሲ በሻጥር የተሞላ እንዲሆን አንዱ ሲመጣ አንዱን አጥፍቶ ከምንም እንዲጀምር ይሄ ሁሉ የፖለቲካ ባህላችን ሆነዋል። ይሄ መቀየር የምንችለው ሌላ ልምምድ ውስጥ ስንገባ ነው፣ ሌላ ሜቶዶሎጂ ስንጠቀም ነው። ስለዚህ መነጋገር፣ መቀራረብ፣ መወያየት የፖለቲካ ባህላችን ስናደርግ ነው ወደ ተሻለ ደረጃ እንድንመጣ የምንችለዋለን። መልካም፣ በጣም ጥሩ። መመካከር ለችግሮቻችን መፍትሄ መንገድ ሊወስደን ይችላል ሲባል የአሁኑ ትውልድ ከመመካከር ጋር በተያያዘ ምን አይነት አቋም ውስጥ ሊሆን ይገባል? አሁን ያለው ትውልድ ኃላፊነት የሚሆነው ወደፊት ተመልክቶ መገንባት ለሚታሰበው ወደፊት ሀገረ ግንባታ ኃላፊነቱን መወጣት ነው ዋናው። ያሉበት ጫንቃዎች አሉ አዲሱ ትውልድ። ይሄ ማለት ካለፈው የወረሳቸው ችግሮች አሉ፣ ካለፈው የወረሳቸው ነገሮች እሱ ተዋናይ አልነበረባቸውም፣ የራሱ ውጤቶች አይደሉም። የትናንት ግጭቶች ውስጥ የእሱ እጅ የለበትም፣ የትናንት ትርክቶች ውስጥ የእሱ አስተዋጽኦ የለበትም፣ አልኖረበትም። ግን ባልኖርበት ዘመን ላይ ምንም አስተዋጽኦ ባላበረከተበት ዘመን ላይ ያሉ የተፈጠሩ ትርክቶችን ግን ተሸክመዋል። ከዛ ተነስቶ እነሱ የተዛቡ መልእክቶችን እንደ ራሱ አድርጎ ወስዶ በንጉስት በነገስታት ታሪክ በነገስታት ገድል ትናንት በተሰሩ ችግሮች በእነሱ ላይ ቆሞ የሚነታረክበት ሁኔታ ከእንደዚህ አይነት ነገር መውጣት አለበት። የእሱ አስተዋጽኦ ያልነበረበት ቦታ ላይ ቆሞ ተቸንክሎ መቅረት ከአዲሱ ትውልድ አይጠበቅም። አሁን ባለው ሁኔታ ዓለም እየተወዳደረ ያለው በቴክኖሎጂ ምጥቀት ምድር ላይ ካለ ሁኔታ ወጥቶ በስፔስን መቆጣጠር እና አዳዲስ በፍጥነት እያደገ ባለ ዓለም ውስጥ አዳዲስ ፈጠራ ውጤቶች ላይ ተመስርተው ነው አገራት እየተወዳደሩ ያሉት። ስለዚህ አዲሱ ትውልድ ከትናንት መማር ያለበት አባቶቻችን እናቶቻችን በጋራ የከወኗቸው መልካም እሴቶችን እንደ ልምድ መውሰድ፣ ነገር ግን ደግሞ መመልከት ያለበት ወደፊት ነው። ወደፊት ለመመልከት ደግሞ የወረስናቸውን የማይጠቅሙንን ጉዳዮች አንድ ምዕራፍ ላይ ቆም ብለን መዝጋት አለብን። ይሄ ደግሞ ወቅቱ ነው። አሁን
ኢትዮጵያ የተመካከረች የመከረች ያለችበት ወቅት ነው። እዚህ ወቅት ላይ እድሉ የተሰጠው ለአዲሱ ትውልድ ነው። ስለዚህ እንዳልኩት ቀደም በአንድ በኩል እዳ አለበት የተሸከመው እዳ፣ ግን ያንን እዳ ማየት ያለበት የሱ ያልሆነውና አስተዋጽኦ ባላበረከተበት ነገር ላይ መሻኮትን ትቶ ዘግቶ አዲስ የራሱን ዓለም መፍጠር፣ አዲስ የራሱን ታሪክ መፍጠር፣ ለነገ ሊያወርሰው የሚችለውን አይነት ታሪክ መጻፍ አለበት። አሁን ደግሞ ወቅቱ ነው። ለዚህ እየተለወጠ ባለ ዓለም ውስጥ ነው ያለ ነው። ስለዚህ ያንን ተሸክሞ መንቀሳቀስ፣ ያንን ኃላፊነት ተሸክሞ መንቀሳቀስ ይጠበቅበታል ብዬ ነው የማስበው። ሌላው ከአዲሱ ትውልድ የሚጠበቀው ብሔራዊ ምክክሩ ላይ አክቲቭ ኢንጌጅመንት ያስፈልጋል። ንቁ ተሳትፎ በአዲሱ ትውልድ ሊኖር ይገባል። እርግጥ ነው ምክክሩ የእድሜ ገደብ የለውም። ሀሳብ ያለው ሀሳብ መስጠት የሚችል እድሜ ላይ የደረሰ በሙሉ እስከ ትልልቅ እድሜ ላይ ያሉ ድረስ የሚሳተፉበት የተለያየ የህብረተሰብ ክፍሎች እየተሳተፉበት ያለ የምክክር ሂደት ነው። ወጣቱ ደግሞ ንቁ ተሳትፎ ሊኖረው ይገባል። ምክንያቱም እንዳልኩት ቅድም የወደፊቱን ተመካክረን የምንገነባትን አገር የመረከብ ኃላፊነት ያለበት ትውልድ ነው አዲሱ ትውልድ። ስለዚህ የምክክር ሂደቱ የበለጠ ይጠቅመዋል። ምክንያቱም የተዛቡ የሚባሉ አጀንዳዎች ወደ ምክክር ሂደት ያስገቡን አጀንዳዎች ተዘግተው አዲስ ምዕራፍ ላይ እንድንደርስ ተስፋ በእጁ ያለ ትውልድ ስለሆነ በምክክር ሂደቱም በእነዚህ ምክንያቶች የነቃ ተሳትፎ ሊያደርግ ይገባል የሚል ሀሳብ ነው ያለኝ። እዚህ ላይ እንደ አጠቃላይ መመካከር ለኢትዮጵያ ዲሞክራሲያዊ ስርዓት ግንባታ የሚኖረው ፋይዳ ምንድን ነው? አዎ፣ ጥሩ ጥያቄ ነው። እንግዲህ ጦርነት፣ ግጭት፣ በኃይል ማሰብ እና ማድረግ አንድን ሀገር ወደ ኮንሶሊዴትድ ወደ ሆነ ዲሞክራሲ ሊያመጣ አይችልም። ስለዚህ ዲሞክራሲን ለማምጣት የግድ ሰላማዊ የሆነ ሚንስ መጠቀም ያስፈልጋል ማለት ነው። ከመራራቅ እዛ ማዶ ለማዶ ቁጭ ብሎ ከመተቻቸት ቀረብ ብሎ ያለውን ሀሳብ ኮንትሪቢዩት ቢያደርግ ዲሞክራሲን ለዲሞክራሲ መንገድ ሊከፍት ይችላል ማለት ነው። ስለዚህ ብሔራዊ ምክክር ውስብስብ የሆኑ ችግሮችን፣ የቆዩ ችግሮችን፣ ግጭቶችን በሰላማዊ መንገድ የሚፈታ ኢንስትሩመንት ነው። ስለዚህ ያ ደግሞ በሰላማዊ መንገድ ተፈታ ማለት የዲሞክራሲን እሴቶች ዲቨሎፕ ሊያደርግ የሚችል የራሱ የሆነ አስተዋጽኦ ያደርጋል ማለት ነው። ስለዚህ እንግዲህ በእኛ ሀገር ለዲሞክራሲ የሚመቹ ኢንቫይሮንመንቶች አልነበሩም። ለዲሞክራሲ የሚመች ታሪክ አልነበረንም። ስለዚህ ይህንን ለመቀየር እንዳንቀይር ያደረገው የምናስብበት መንገድ፣ ነገሮችን የምናደርግበት መንገድ ነው። ስለዚህ አሁን የምናስብበት መንገድን መቀየር መቻል አለብን። ነገሮችን የምናደርግበት መንገድም መቀየር መቻል አለብን። ስለዚህ ፖለቲካው ራሱ ምንድን ነው፣ ምን ማን መቼ እንዴት ማግኘት አለበት የሚለውን ነው። ስለዚህ እዚህ ውስጥ ያለው ሜቶዶሎጂዎች ይህንን የምናደርግበት መንገድ መቀየር መቻል ያስፈልጋል። ይህንን ስንቀይር ደግሞ አንዱ ኤሌመንት ንግግር ነው፣ ዳያሎግ ነው፣ መነጋገር፣ መቀራረብ ነው። ያ ወዴት ይወስዳል? ወደ መከባበር ይወስዳል። ከዛ ባለፈ ደግሞ ለሀገር ግንባታም ያለው አስተዋጽኦ ከፍተኛ ይሆናል ማለት ነው። የቡድን ማንነትን፣ የግል ማንነትን እና ብሔራዊ ማንነት መካከል ያለውን በጣም የተራራቀ ነገርን ብሪጅ የሚያደርግ የሚያቀራርብ ሁኔታዎች ይፈጠራሉ ማለት ነው። ያ ሲሆን እንግዲህ የተረጋጋ ዲሞክራሲን ሁሉንም የሚያሳትፍ ስርዓትን ለመገንባት በጣም ያስችላል ማለት ነው። ምክክር ሲኖር ለዲሞክራሲ ስርዓት ግንባታ በር ይከፍታል፣ በዚህ መልኩ አስተዋጽኦ ያደርጋል የሚል ሀሳብ አለ። የዛሬ የጀመረው በዚህ ወቅት የጀመረው የምክክር ሂደት ሊያመጣ የሚገባው የመጀመሪያው ነጥብ ሰላምን ከማምጣት አንጻር የሚያስመዘግበው ድል ነው። ዜጎች ጦርነት ሂደት ወይም ግጭት የምንለው ነገር በቅቶናል፣ ታጠቁ ቡድኖች ወደ ሰላማዊ ንግግር መምጣት አለባቸው ብለው ከወሰኑ፣ እንደዚሁም ደግሞ የታጠቁ ቡድኖች ደግሞ ይሄንን ከወሰኑ እና በሁሉም ማዕዘን ሰላማዊ የሆነ
ግንኙነት መፍጠር ከተቻለ የመጀመሪያ ስቴፕ ምክክርን ማስቀደም ነው። ከዛ በኋላ ያ ምክክር ሂደት የሚወልዳቸው የተራራቁ ሐሳቦች ወደ ተቀራረበ የሚመጡበት ነው። በየትኛውም አገረ መንግስት ግንባታ እንደምናስተውለው ሁሉም ነቁጥ የሆኑ ትንንሽ ሐሳቦች ላይ መስማማት አለባቸው ማለት አይደለም። ዜጎች ግን በዋና ዋና ጉዳዮች ላይ ግን መስማማት ያስፈልጋል። በአገር ሲያሜ ላይ አገርን ወካይ በሆኑ እንደ ባንዲራ ለምሳሌ ባሉ ጉዳዮች ላይ፣ በአገር ጀግኖቻችን ላይ በተቻለ መጠን፣ ሌሎችም አገራችንን ወደፊት በመንወስድበት የኢኮኖሚ አቅጣጫ ላይ በእነዚህ ጉዳዮች ላይ ወደ ተቀራራቢ አንድና ያው ወደ ሆነ ሐሳብ ልንመጣ አንችልም። አንድና ያው ሐሳብ የሚባል ያለበት አገር የለም። የተለያዩ ሐሳቦች ነባራዊ ናቸው፣ ህሊናዊ ናቸው፣ ሊኖሩ ይችላሉ። የተለያየ ሐሳብ መኖር እንግዳ ነገር አይደለም። ግን በእያንዳንዷ ትንንሽ ጉዳይ ላይ ስምምነት ሳይሆን በዋና ዋና የአገር ምሰሶ የሆኑ አገርን እንደ አገር ሊያቆሙ በሚችሉ ጉዳዮች ላይ ግን መስማማት ይጠይቃል። ያ ስምምነት ሊመጣ የሚችለው ጥሩ የፖለቲካ ባህል ሲኖር ነው፣ ሰላማዊ የፖለቲካ ባህል ሲኖር ነው። ለዚህ ደግሞ የምክክር ሂደቱ የራሱ አውንታዊ የሆነ አስተዋጽኦ ሊያበረክታል ብዬ ነው የማስበው እዚህ ላይ ማለት ነው። መልካም። እንግዲህ በአዲስ አበባ የተጀመረው የአጀንዳ ማሰባሰብ ሂደት ወደ ክልሎች ወደ 12ቱም ክልል እንዲሁም ወደ ድሬዳዋ ከተማ አስተዳደር ተሸጋግሮ ስራውን እንደሚጀምር ይታወቃል እና አጠቃላይ ከተሳትፎ አንጻር ምክክሩን ሰላማዊ ከማድረግ አንጻር ውጤታማ ከማድረግ አንጻር አጠቃላይ ከኢትዮጵያውያን ምን ይጠበቃል የሚለውን እናንሳ። እዚህ ላይ እኔ ማንሳት የሚፈልገው ምንድን ነው፣ የኢትዮጵያን የህዝብ ቁጥር ስናይ ከፍተኛ ቁጥር የሚይዘው ወጣቱ ነው። በዛው ልክ ደግሞ ግጭትም ጦርነትም ሲፈጠር የመጀመሪያ ገፈት ቀማች የሚሆነው ወጣቱ ነው። ለማጥፋትም ከፍተኛ ኃይል ያለው እንዲሁም ደግሞ ለመገንባትም ከፍተኛ ኃይል ያለው ወጣቱ ጋር ነው። ስለዚህ 80% የሚሆነው ወጣት በዚህ ሀገር ውስጥ እንደዚህ አይነት ወሳኝ የሆነ ሀገራዊ ጉዳይ በሚኖርበት ጊዜ የእሱ ተሳትፎ ከፍተኛ የሆነ ትኩረት ሊሰጠው ይገባል። በኮሚሽኑም በብሔራዊ ምክክር ኮሚሽኑም በኩል ይሄ ጉዳይ በደንብ ልታይ የሚገባ ጉዳይ ነው። ወጣቱም ደግሞ በዚሁ ልክ ቅድም እንደተባለው ለወደፊት ይህንን ሀገር ወደ ተሻለ ደረጃ ሊወስድ የሚችል አሁን ያለው ጄኔሬሽን ነው፣ አዲስ ትውልድ ነው። ስለዚህ ይሄ ትውልድ እንግዲህ ጥሩ የሆነ ባለፉት ስርዓቶች ባለፉት ታሪካች ውስጥ ያልታየውን ጥሩ አጋጣሚ አግኝተዋል። ስለዚህ ይህንን አጋጣሚ መበላሸት የለበትም። ሙሉ በሆነ መልኩ ኢንጌጅ ማድረግ መቻል አለበት፣ መሳተፍ መቻል አለበት። እንደ ግለሰብ እንደ ቡድን ብቻ ሳይሆን እንደ ሀገር ማሰብ መቻል አለበት። እርስ በርሱ ከመፎካከር ከመወዳደር ወጥቶ በዓለም ደረጃ እንደ ሀገር እንዴት ነው መወዳደር የምንችለው የሚል አስተሳሰብ ዲቨሎፕ ማድረግ መቻል አለበት። ያ ደግሞ ሊሆን የሚችለው አሁን ያለንበት ችግር ፈተን በጣም ጥሩ ታሪክ የሌለው ቻፕተራችን ዘግተን አዲስ ምዕራፍ መጻፍ ስንጀምር፣ ወደ አዲስ ምዕራፍ ስንሸጋገር ነው። ይሄ ደግሞ መሆን የሚችለው በመተቸት ብቻ አይደለም፣ ኢንጌጅ በማድረግ ነው። የራስም ወጣቱ በራሱ ላይ ያለውም ሪስፖንሲቢሊቲ ኃላፊነት ማወቅ መገንዘብ መቻል አለበት ማለት ነው። ስለዚህ በኮሚሽንም በኩል ለዚህ ጥሩ የሆነ ለዚህ ለወጣቱ ትኩረት የሚሰጥ ፕላትፎርም ሊኖር ይገባል። በዛ መልክ መሆን አለበት። ወጣቱም ደግሞ በየክልሎች ያለው ወጣት በየሀገር የተለያዩ ክፍሎች ያለው ወጣት ለዚህ አወርድ ሆኖ መንቀሳቀስ ይኖርበታል፣ መሳተፍ ይኖርበታል። ያ ሲሆን እንግዲህ የተሻለ ነገር ልናመጣ እንችላለን። በዚህ መልኩ ብንሄድ ጥሩ ውጤት ይኖራል ብዬ አስባለሁ። መልካም። እዚህ ላይ የሚጨምሩት ካለ? የተጀመረው ምክክር ሂደት ላይ እያየን ያለነው ምንድን ነው? ሀሳቦች ከተለያየ ማዕዘን መጥተው የአጀንዳ መረጣ ሂደት ውስጥ ነው የተገባው። ናሽናል ሪኮንሲሌሽን የጀመሩ አንዳንድ አካባቢዎች የነበራቸው ልምድ ያላቸው አገራት
ምክክር አርገው ዲያሎግ አርገው ይወጡ ምሳሌዎች እንደ ምሳሌ ምን ተክሳቸው አገራት ላይ የታለፈ ስቴጅ መካከል የመጀመሪያው ስቴጅ የአጀንዳ ሴሌክሽን ስቴጅ ነው። አጀንዳ መረጣ ነው የመጀመሪያው። በምን ላይ እንመካከር በምን ላይ እንወያይ ሚለው እዛ ስቴጅ ላይ ነው አሁን ያለነው። ይሄ ስቴጅ ካሉት ምራፎች መሰረታዊ ስቴጅ ነው። ምክንያቱም በምን ጉዳዮች ላይ ነው መዋያት ያለብን የሚለውን በጥንቃቄ መለየት ማለት ቀጥሎ ለሚመጡት የምክክር ሂደቶች ወሳኝ ነው የሚሆነው። ዋና ዋና እነዚህ ያው የሚለዩ ጉዳዮች ማለት ስምምነት መፍጠር አለብን በአብዛኛው ማለት ነው። ሁሉ ይስማማባቸው ማለት አይደለም ግን በአብዛኛው ወደ ስምምነት እንምጣባቸው የምንላቸው ናቸውና እንዳስተዋልኩት ጉዳዩን እንደሚያይሰው ለምሳሌ እየቀረቡ ያሉ ጉዳዮች በጋራ እንዴት እንተዳደር የሚለውን የጋራ ሰነዳችንን የተመለከቱ ህገ መንግስት ላይ የተመለከቱ የኋላ ትውስታዎቻችን ጋር የተገናኙ ከታሪክ ጋር የተገናኙ አገር ወካይ በሆኑ ምልክቶቻችን ጋር የተያዙ በምንከተለው የኢኮኖሚ አቅጣጫ ጋር ወደፊት የምንከተለው የኢኮኖሚ አቅጣጫ በምን መንገድ እንደግ በየትኛው መንገድ ሄደን ተጠቅመን የትኛው አማራጭ ነው የሚለው እነዚህ ጋር የተገናኙ ናቸው። እየተለዩ ያሉት ወይም ሐሳብ ሰው እየሰጠባቸው ያሉ እነዚህ ናቸው አጀንዳ በመለየት ሂደት ውስጥ ያሉት ማለት ነው። ምንም እንኳን ቀደም ሲል መግባ ላይ እንዳነሳ ነው አንዳንድ ወደዚህ ምክክር ሂደት አዲስ ልምምድ በመሆኑ ምክንያት ይሄ ነገር ለሀገራችን ወደ ምክክር ሂደቱ ሊቀርቡ የማይችሉ ውስን አጀንዳዎች ሰዎች የሚያነሱ እንኳ ቢሆን በዋናነት ግን እንደዚህ አይነት ትልልቅ ሀሳቦች ናቸው የተነሱ ያሉት። በእነዚህ ላይ አጀንዳ በጥንቃቄ መለየት ሂደቱ ከታለፈ በአዲስ አበባ አሁን የተጀመረው አለ በሌሎች የሀገራችን ክልል አካባቢዎችና የከተማ መስተዳድሮች ውስጥ ይሄ ሂደት በጥንቃቄ ተመርቶ ሀገራዊ ምክክር ኮሚሽኑ በጀመረው መንገድ ሂደቱ በስኬት ከታለፈ የአጀንዳ ልየቷ ሂደቱ ቀጥሎ ወደሚወስደን ስቴፕ ስንገባ ምክክሩ የተሳካ እንደሚሆን አጀማመሩ ያሳያል ማለት ነው። በዚህ ሂደት ውስጥ እንደ መልካም አጋጣሚ መወሰድ መቻል ያለበት በተለያየ ሀገራችን አካባቢዎች ያሉ ፍላጎቶች ወደ ተቀራራቢ ነገር ለማምጣት እድል ይፈጥራል። የአጀንዳ ልየታው በራሱ ወደ ተቀራራቢ ነገር በምን ላይ ነው ስምምነት መፍጠር ያለብን የሚለውን ይፈጥራል። ከአጀንዳ ልየታ ሂደቱ አልፎ ደግሞ የህብረተሰብ ስብጥር ላይ እንደተነሳው አሁን የህብረተሰብ ስብጥር ሂደቱም ስናይ እንግዲህ ህብረተሰብ ለምሳሌ በፖለቲካ አመለካከት ልዩነት ሊኖረው ይችላል። ያ በፓርቲዎች ሊወከላል። ፓርቲዎችን ተሳትፎ እያየን ነው። የተቀሩ ደግሞ በዚህ ሂደት ውስጥ ያልተሳተፉ ፓርቲዎች ደግሞ መግባት አለባቸው መንቀሳቀስ እዚህ ውስጥ አክቲቭ ኢንጌጅመንት ዝም ብሎ መግለጫ እያወጡ ሂደቱ ላይ ቅድመ ሁኔታ ከማስቀመጥ አልፎ ንቁ ተሳትፎ ማድረግ ወሳኝ ነው የሚሆነው። ምክንያቱም ሀሳቦች እንዳይበታተኑ ስለሚረዳ የፓርቲዎችን ሳቢዎች እናያለን። የተለያየ አስተሳሰብ የሚወከለው አንዱ በፓርቲዎች ስለሆነ ማለት ነው። የጾታም እያየን ያለ ነው። እንደተነሳው ደግሞ የወጣቶችም ንቁ ተሳትፎ ያስፈልጋል። እየተሳተፉ መሆናቸውን እያየን ነው። በተቀሩት አካባቢዎች ደግሞ የበለጠ የወጣቶች ተሳትፎ ቢኖር በጣም ጥሩ ይሆናል። የእምነት ጋር በተያያዘ ደግሞ ከወሰድን የተለያየ እምነት በሀገራችን የሚከተሉ ዜጎች በተቋሞቻቸው በኩልም ይሁን እንደገና ደግሞ በየአካባቢው ሲሆን ደግሞ ራሱ ህብረተሰቡ የእምነቱ ተከታይ የተለያየ እምነት ተከታዮች የሚሳተፉበት ሂደትም እየተፈጠረ ነው። ሌሎች ሁሉም ክልሎች ወደዚህ ሂደት ከመጡ እና በጥንቃቄ ሂደቱ ከታለፈ ቀጥሎ ለምናደርገው የብሔራዊ ምክክር ሂደት የራሱ ትልቅ አስተዋጽኦ የሚኖረው በጣም ጠቃሚ የሆነ ስቴጅ ውስጥ እያለፍን እንደሆነ ነው የታዘብኩት። በጣም ነው ማመሰግነው። የምክክር ዋጋው ስንት ነው? መመካከር ወዴት ያደርሰናል? በተለይ ለአዲሲቷ ዲሞክራሲያዊ ኢትዮጵያ የሚል ርዕሰ ጉዳይ ይዘን ከምሁራን ጋር ቆይታ አድርገን ነበረ። የተከበራችሁ ተመልካቾቻችን የዛሬ ፕሮግራማችን ይህንን ይመስል ነበር። አመት ራህማን ጀማል ከዳይሬክተራችን አስራት ንጉሴና እንዲሁም ከመላ የስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ አደረግን። ጤና ይስጥልኝ።